ዛሬ እንግዲህ የተገናኘ ነው ሙዳይ በጎ አድራጎት ማህበር ነው። እንግዲህ ሙዳይ በጎ አድራጎት ማህበር በጣም ባለፉት ከ15 ዓመት በላይ በበጎ አድራጎት በተለይ ሴቶችና ህጻናትን በማገዝ አቅማቸውን ራሳቸውን እንዲችሉ ከማድረግ አንጻር በርካታ ተግባራትን ሲሰራ የቆየ ተቋም ነው። እንግዲህ ከኢትዮ ቴሌኮም ጋር በጋራ በመሆን እንደሚታወቀው ኢትዮ ቴሌኮም በሀገራችን ትልቁ እንግዲህ የቴሌኮም አውታር እንደመሆኑ መጠን ከፍተኛ ገቢ የሚያስገኝ ድርጅት ነው። ለበጎ አድራጎት ሶሻል ሪስፖንሲቢሊቲ በሚል 8 ተቋማትን መርጧል። በበጎ አድራጎት የሚሰሩ ተቋማት በጣም በርካቶች ናቸው፣ ግን ከዛ ውስጥ ጥሩ ስራ እየሰሩ ያሉ ብሎ 8 ተቋማትን መርጦ ወደ 6ቱ በየወሩ ፕሮግራም ተሰጥቷቸው ሶሻል ሪስፖንሲቢሊቲ የመወጣት ስራ እየተሰራ ነው የሚገኘው እና ይሄን ወር ደግሞ በተለይ ለሙዳይ በጎ አድራጎት ሰጥቷል። ለሙዳይ በጎ አድራጎት ሲሰጥ ያለምንም ክፍያ ኢትዮ ቴሌኮም በተለያዩ ማህበራዊ ድረገጾች በተለይ በሶሻል ሚዲያው ከ1.3 ሚሊዮን በላይ ተከታይ አለው። ኢንስታግራም አለው፣ ቲክቶክ አለው፣ ዩቲዩብ አለው፣ የተለያዩ ማህበራዊ ድረገጾች አሉት። እነሱ ያለምንም ክፍያ ሼር በማድረግ ላይክ በማድረግ ክፍያ የለውም ወይም ከሞባይሎቻችሁ ላይ ምንም አይነት ሳንቲም አይቆረጥም። በተደረገው ሼር በተደረገው ላይክ ኢትዮ ቴሌኮም ለሙዳይ በጎ አድራጎት ቆጥሮ ይሰጣል ማለት ነው። ይህን ሲል ስለ ሙዳይ ብቻ የተፖሰተውን ነገር ብቻ ሳይሆን ወር ሙሉ ከግንቦት 1 እስከ ግንቦት 30 የሚፖሰቱ ፖስቶችም ሆኑ ላይክ ካደረጋችሁ ሼር ካደረጋችሁ ገቢው ሙሉ ለሙሉ ለሙዳይ በጎ አድራጎት ታስቦ ከዛ ላይ በፐርሰንት ማለት ነው በፐርሰንት ይሰጣል። ይሄ ማለት ምንድነው? ህብረተሰቡ አንደኛ ሶሻል ሪስፖንሲቢሊቲ ከመወጣት አንፃር ሙዳይ በጎ አድራጎትን እንዲያግዝ እንዲሁም ደግሞ አዌርነሱ ግንዛቤው እንዲኖር ለማድረግ ታስቦ የተሰራ ነው። እዚህ በጣም መሀላችን የምንወዳቸው በኢትዮጵያ ኪነጥበብ ውስጥ ትልቅ አስተዋጽኦ ያደረጉ በእኔ በስተቀኝ በኩል ማስተዋወቅ ብዙ አያስፈልግም ብዬ ነው። ጸግሻለ ጸጋ የሸቱ ድምፃዊ ጸጋ የሸቱ ብዙ ማህበራዊ ኃላፊነት ከመወጣት አንጻር ለበርካታ ተቋማት በጎ አድራጎት መሰል ተቋማትም እገዛ እያደረገ ልጆችን በማሳደግ ይታወቃል። በኢትዮጵያ ሙዚቃ ውስጥም የራሱን የበኩሉን አስተዋጽኦ ያደረገ እንግዲህ አንጋፋ ሙዚቀኛ ነው። ብዙ ስራዎችንም ሰርቷል። አገራዊ ጥሪዎችም ላይ ብዙ የራሱን የበኩሉን ነገር አድርጓል። እንዲሁም ተስፍሻለ ተስፌ ሲማ አሜሪካን ሀገር ረጅም ዓመት ቆይቶ ወደ ሀገራችን መጥቶ የተለያዩ የኪነ ጥበብ ስራዎችን በመስራት እንግዲህ ይታወቃል። የተለያዩ ስራዎችን የሚሰራል። ለዚህ እዛም እያለ ያግዝ ነበር ሙዳይን። አሁንም እዚህም መጥቶ እያገዘ እንግዲህ የራሱን የበኩሉን እያደረገ ይገኛል። ቄፍሻም አለ በስተ ግራ በኩል እሱም በሚሰራቸው ማስታወቂያዎችም ሆኑ እንዲሁም ፊልሞች ታውቁታላችሁ። ሙዳይ በጎ አድራጎትም ጊዜ በርካታ ስራዎችን እየሰራ እያገዘ ነው ያለው። ወይዘሮ ሙዳይን ያላስተዋወቁት ያው መሀል ነው ያለችው የሙዳይ በጎ አድራጎት መስራች እና ዋና ስራ አስኪያጅ ዋና ስራ አስፈጻሚ ነች። ስለ እሷ ብዙ ነገር ተብሏል። ሴትነት ሳይበግራት በርካቶች አርአያ ምሳሌ የሚያደርጓት ሴት ነች። ምክንያቱም ይህንንም ያክል ትልቅ ግቢ ህጻናት፣ ሴቶችን፣ እናቶችን አቅማቸውን የራሳቸውን ነገር እንዲችሉ ከማድረግ አንጻር በርካታ ስራ ሰርታለች። በርካታ ሽልማቶችንም ተሸልማለች። ታላላቅ የሀገራችን መሪዎችን መጥተው ቦታዋንም ይህንን ቦታ አይተዋል። ክብር ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ የተለያዩ ሚኒስትሮች፣ ከፍተኛ የመንግስት ስራ ኃላፊዎችም የሚሰሩትን ስራ አይተዋል። የምትሰራውን ስራ እንግዲህ ስለ ሙዳይ ብዙ ነገር ተብሏል። ዛሬ ዋነኛው ግን ያገናኘን ከኢትዮ ቴሌኮም ጋር ስለሚሰራው ስራ ህብረተሰቡ ጋር ደርሶ ህብረተሰቡ ደግሞ በይበልጥ የራሱን ማህበራዊ ኃላፊነት እንዲወጣና እንግዲህ ሙዳይ በጎ አድራጎት አሁን ካለው የበለጠ እንዲታገዝ የበኩላችንን እንድናደርግ ነው። ያለንበት ደግሞ ወቅት እንደሚታወቀው የበዓል ወቅት ነው። እንኳን ለትንሳኤ በዓል አደረሳችሁ ለማለት እወዳለሁ። ከሙዳይ እንነሳና ከዛ ሌሎቹም እንግዲህ የሚያክሉትን ሀሳቦች የሚጨምሩትን የሚነሱ ጥያቄዎች፣ ሀሳቦች ካሉ ደግሞ እንመለሳለን። በድጋሚ መልካም ቆይታ። ዛሬ ጥሪያችን አክብራችሁ ስለመጣችሁ በጣም እናመሰግናለን። ወይዘሮ ሙዳይ ይባላሉ። የሙዳይ በጎ አድራጎት መስራችና ስራ አስኪያጅ ነን። ዛሬ ዋና ያገናኘን ምክንያት ኢትዮ ቴሌኮም ግንቦትን ለሙዳይ የሚል በስምልናት ሰጥቶናል። በግንቦት ወር የተለያዩ ድረገጾች ላይ የሚለቀቁትን ማንኛውም ሶሻል ሚዲያ ላይ ያሉትን ላይክ እና እንዲሁም ሼር በማድረግ ላይክ ስናደርግ 30 ብር ሼር ባደረግን ቁጥር ደግሞ 10 ብር እናገኛለን እና ይህንን ለህፃናቶቻችን እንዲሁም ለሴቶቹ ትልቅ አስተዋጽኦ አለው እና ይህንን ፕሮግራም የተከታተሉ በሙሉ ራሳችሁ አድርጉ እንላለን። እንዲሁም ደግሞ መንግስት የሰጠን ቦታ ላይ ያለ ያንን ለመገንባት ትልቅ አስተዋጽኦ አለው እና እባካችሁ ያችን
እንዲቀበሉ ጥሪ አቀርባለሁ። መልካም። እሺ፣ ስሜ ተስፋዬ ሲማ ይባላል። የሙዳይ በጎ አድራጎት አገልጋይ ነኝ። ከዚህ በፊት ለኳሱ ወደ ዳላስ በመሄድ ከአርቲስት ቤተ ወልደ ገብርኤል እና ከጸደኒያ ጋር በመሆን ሙዳይን ለማስተዋወቅ እና በውጭ ዓለም በተቻለ መጠን በጎ እንዲያደርጉ በርካታ ጥረቶችን ለማድረግ ሞክሬያለሁ። አሁን ደግሞ ግንቦትን ለሙዳይ በሚል ስያሜ ኢትዮ ቴሌኮም እጅግ ድንቅ የሆነ ፕሮግራም አዘጋጅቷል። ማለትም ለበርካታ የእርዳታ ድርጅቶች እንዳበረከተው ሁሉ ኢትዮ ቴሌኮም ከሚያገለግለው ኢትዮጵያን ከማገልገል ባሻገር እንደዚሁ ደግሞ በበጎ አድራጎት ድርጅቶች በመሄድ ግልጋሎት ይሰጣል። ሙዳይ በጎ አድራጎት ድርጅት እንግዲህ ላለፉት 24 ዓመታት ህፃናትንና ሴቶችን በመርዳት ከመንገድ ላይ በማንሳት ህፃናቶችን በማሳደግ በማስተማር እስከ ዩኒቨርሲቲ ድረስ ያደረሰ ለበጎ ስራው ትልቅ የሚታወቅ ድርጅት ነው። ይህ ድርጅት የሚመራው በወይዘሮ ሙዳይ አማካኝነት ነው። በርካታ ህጻናቶች ከ280 የማያንሱ ህጻናቶች 6-700 የሚሆኑ ሴቶች የሚረዱበት ድርጅት ነው። ራሱን በራሱ ለማስተዳደርም ጥረት ያደርጋል። በርካታዎችን ግን ከህዝብ የሚገኝ እርዳታ የሚተዳደር ድርጅት ነው። አሁን ደግሞ ኢትዮ ቴሌኮም ይህን ነገር በማየት ግንቦት ወር ውስጥ የሚደረጉ ማንኛውንም ቴሌኮሙኒኬሽንን በተመለከተ ኢትዮ ቴሌኮምን በተመለከተ ቴሌብርን በተመለከተ እንደዚህ አይነት ነገሮችን ሼር ስናደርግ ላይክ ስናደርግ ይህንን የሚገኘውን ነገር በዚያ ቁጥር ልክ ሙዳይን መርዳት ፈልጓል። ስለዚህ በኢትዮ ቴሌኮም ቴሌግራም ላይ፣ ኢንስታግራም ላይ፣ ፌስቡክ ላይ፣ ቲክቶክ ላይ፣ በቴሌብር፣ በሊንክደን ላይክ ሲያደርጉ 30 ብር ይገኝበታል፣ ለሙዳይ ይሰጣል። እንደገና ደግሞ ያንን ደግሞ ሼር በሚያደርጉበት ወቅት 10 ብር ድርጅቱ ያገኛል። ከዚያ ባሻገር እንደገና ድርጅቱ ደግሞ 9923 በሚል መልእክት ስትልኩ እናንተ የምትረዱትን ይሰጣል። ይሄኛው ግን በግንቦት ወር እናንተ የምትከፍሉት ምንም ነገር የለም። ግን እነዚህ ነገሮች ውስጥ ፌስቡክ ላይ ወይም በቲክቶክ ወይም በቴሌብር ወይም በሊንክደን ገብቶ ብቻ ኢትዮ ቴሌኮምን ድርጅት ላይክ ሲያደርጉ ወዲያውኑ ላይክ ስላደረጉ ብቻ ለሙዳይ ድርጅት 30 ብር ስጦታ ይሰጣል። እንደገና ሼር ሲያደርጉ ደግሞ 10 ብር ይሰጣል። ይህ ትልቅ ስጦታ ነው እና የመጀመሪያው የኢትዮጵያ ድርሰት ወይም ኖቨል ጦቢያ ይባላል። ጦቢያ የመጀመሪያው ገጽ ላይ የሚለው አፈወርቅ ገብረ ኢየሱስ እንደጻፉት ለጋስ ቢለግስም አበደረ እንጂ አልሰጠም ይላል። ስለዚህ ሁላችንም ለጋስነትን በጥሩ መልክ ብናደርግ እነዚህን ሕጻናቶች እንዲያድጉ የነገሪቱን ኢትዮጵያ ተረካቢ ልጆች እንዲያድጉ እናደርጋለን። እነዚህ ልጆች የወለዷቸውም ሆነ ሌሎች ሴቶች ደግሞ መንገድ ላይ ወደቁትን አምጥቶ ስለሚያስተዳድሩ ሰው መሆን በቂ በመሆኑ የተነሳ እርዳታችሁን እንድትለግሱ እንጠይቃለን። እርዳታችሁ ደግሞ ገንዘብ መስጠት ሳይሆን ይህን የኢትዮ ቴሌኮም ዌብሳይት ውስጥ በመግባት ቴሌግራም ላይ፣ ኢንስታግራም፣ ፌስቡክ፣ ቲክቶክ፣ በቴሌብር፣ በሊንክደን ገብታችሁ ላይክ ማድረግ ብቻ ነው ከእናንተ የሚጠበቀው። እወደዋለሁ ስትሉ ወይም ፈልገዋለሁ ስትሉ ወዲያውኑ 30 ብር ይሰጣል። ሼር ሲያደርጉ ወይም ደግሞ ለሌላ ሰው ሲያካፍሉ ደግሞ 10 ብር ይሰጣል። ይህን እንድታደርጉልን በትህትና እንጠይቃለን። እናመሰግናለን። መልካም ነው። ትጋር ግን እናመሰግናለን። ተስሽ እንግዲህ የኢትዮጵያ ሕዝብ በጎ ነው። የበጎነቱን ልክ ደግሞ የሚያሳየው ዛሬ እዚህ ሙዳይ ውስጥ ያሉትን ተሰባስበው እየታገዙ ያሉትን ወጣቶች፣ ሴቶች፣ ደካማዎችን በመርዳት ይመስለኛል። በመጀመሪያ ደረጃ ቴሌን ከልብ አመሰግናለሁ። ምክንያቱም ይሄኛው ተግባር እስካሁን ከምናካሂዳቸው በቴሌ ከሚካሄዱት ነገሮች እየተሻለ ነው። ምክንያቱም ብዙ ሰዎች ለመረዳት በተዘጋጁበት ቦታ ላይ እንዲህ አይነት እድል ለእነዚህ በጎ አድራጎት ድርጅቶች መስጠት ማለት መሰጠት ነው።
ስለዚህ ቴሌ መጀመሪያ ያመሰገንኩኝ በዚሁ ላይ ደግሞ የኢትዮጵያ ህዝብ በጎ ነው በርግጠኛነት በጎ ነው እንኳንስ አሁን ቴሌ እኛ በእነዚህ በተሰጡን ሶሻል ሚዲያ ላይ ላይክ እና ሼር አድርገን በነፃ ምን ተጠቀመበት ቀርቶ ገንዘብን ቢከፈል ኢትዮጵያ ህዝብ በዚሁ ልክ እንዳቅሙ ማድረግ የሚችለውን ሲያደርግና ያደረገ ያለ ህዝብ ስለዚህ ለዚህ ለሙዳይ በጎ አድራጎት ድርጅት ይሄ ግንቦት ከተሰጠው እኔና እናንተ ደግሞ በቻልነው መንገድ ላይክ ሼር አድርገን ያለውንም ዌብሳይት ተከታትለን ለዚህ ለሙዳይ ድርጅት ተገቢውን ድጋፍ አድርገን እዚህ ያሉትን የሚረዱትን የሚደገፉትን ወገኖቻችንን እንድናገዛቸው ጠይቃለሁ። ይሄ አቅታል ብያል አስብ መጀመሪያ መፈጠር ነው መፈጠር ደግሞ በጎነት ነው እጃችን ብዙዎቻችን ከስልክ ላይ ተለይቶ ጊዜ ያሳልፉም ስለዚህ ስልክ ላይ ስከዋልን ድረስ ይችን ነገር አድርገን እነዚህን የዚህን የበጎ አድራጎት ድርጅት ከፍታል እናሳይ የምንችልበትን እድልን ተሰጥቶናል እንድንጠቀምበት ነው ማሳሰበው እባካችሁ ከኢትዮ ቴሌኮም ጋር ሆናችሁ የሙዳይ በጎ አድራጎት ድርጅትን እንድትረዱልን እንድትደግፉልን በአክብሮት ጠይቃለሁ መጀመሪያ ላይ ምናልባት ስሜን ካልጠቀስ ጸጋዬ እሸቱ እባላለሁ ድምጻዊ ጸጋዬ እሸቱ እባላለሁ አመሰግናለሁ እግዚአብሔር ከሁላችንም ጋር ይሁን ዘይ ይስጥል ጸጋሽ እናመሰግናለን ወደ ኤፍሽና እሺ እሺ አመሰግናለሁ ለመጀመሪያ እሺ በመጀመሪያ እጅግ አድርጌ አመሰግናለሁ እቺን ቀን ተሰባስበን ይህንን እርዳታ በጋራ እንድናደርግ እግዚአብሔር ፈቅዶ ስለተገናኘን እጅግ አድርጌ አመሰግናለሁ እግዚአብሔርን። እንግዲህ በቀጣይ ኢትዮ ቴሌኮምን በጣም አመስገን እፈልጋለሁ። እንግዲህ ያለፉት 78 ወራቶች በጎ አድራጎት ድርጅቶችን አንዳንድ ወር እየሰጠ እንደዚህ ህዝቡ እንዲያግዝ እንዲረዳ በማድረጉ በጣም ላመሰግን እወዳለሁ። በቀጣይ እንግዲህ ሙዳይ በጣም ያው ሁላችንም እናውቀው ድርጅት ነው። እኔም ለረጅም ጊዜ አብሬ እመጣለሁ አያለሁ እና እንግዲህ አሁን ያደረሰበት ደረጃ ላይ ደርሷል። ከዚህ በኋላ ደግሞ ዋናው እገዛ የሚደረግበት ጊዜ ላይ ስለደረስን ይሄ ደግሞ ጥሩ አማራጮች ስለሆኑ እንግዲህ ግንቦትን ለሙዳይ በሚል መርህ ለአንድ ወር ከግንቦት አንድ እስከ ግንቦት 30 ድረስ በተሰጠን ኢትዮ ቴሌኮም በሰጠን በዚህ እድል ሁላችንም ተጠቅመን እጃችን ላይ ባለው ስልክ ደግሞ ላይክ ሼር እና ሰብስክራይብ እያደረግን ይህን የሚገኘውን እርዳታ ለሙዳይ እንዲውል የበኩላችን እገዛ እንድናደርግ በትህትና ጠይቃለሁ። እንግዲህ ያው ሁላችንም መስጠት በጣም የሚያስደስት ነገር ነው። ተቀባይ ሳይሆን ሰጪውም የሚረካበት ነገር ስለሆነ የተቻለ መጠን ሁላችንም እንግዲህ የትም አንሄድም፣ እዛው እጃችን ላይ ባለው ነገር ነው ተጠቅመን ይህን ነገር የምናደርገው። ኢትዮጵያ ለብዙ ነገር ይዘረጋለች፣ ምንም ይሄ ጥያቄ የለው። እንግዲህ ይህንን እድል ተጠቅመን ሙዳይ በጎ አድራጎት ድርጅትን እንድናገዝ ብዬ ጠይቃለሁ። የምታደርጉት ቀና ትብብር፣ ቀና ልገሳችሁ እጅግ አድርጌ አመሰግናለሁ።